በአዲስ አበባ ስቴዲየም የመከላከያን በሊጉ የመቆየት ጉዳይ ጥያቄ ውስጥ ያስገባ ጨዋታ፣ ፋሲል ከነማ ደግሞ ለዋንጫው የሚያደርገውን ፉክክር ያጠናከረበት የትላንት የአስር ሰዓት ጨዋታ በፋሲል 4-0 አሸናፊነት ተጠናቋል። ጨዋታው በተጀመረ በደቂቃዎች ውስጥ ኤፍሬም አለሙ ፋሲልን ቀዳሚ ሲያደርግ ይዙ አዙ ከሁለተኛውን አክሎ ለእረፍት ወጥተዋል። ከረፍት በኋላ መከላከያው አለምነህ ግርማ በራሱ ግብ ላይ ሲያስቆጥር በጨዋታ ሁለተኛ ግቡ ለቡድኑ ደግሞ አራተኛውን ኢዙ አዙካ ከመረብ አገናኝቷል።